rule of law and the fight against corruption ያው የህግ በላይነትና ሙስናን መዋጋት ከሚለው ቶፒክ ጋር ስናይ in your case ያው ባለፉት ክላሶች ስለ corruption ተምራችኋልና corruption እንደሆነ corruption is an act or acts undertaken with the deliberate intent to extract personal and or private rewards at the expense of others ያው የግልን ጥቅም ለማስጠበቅ ወይንም ራስን ለመጥቀም በሌሎች ወጪ በሌሎች ኪሳራ ራስን ለመጥቀም የሚደረግ ነገር ሲሆን ሙስና የሚባለውና there are many causes for the prevalence of corruption in Africa and many parts of the world በአፍሪካ እና በብዙ የዓለማችን ሀገራት ሙስና እንዲሰራጭ የተለያዩ ምክንያቶች አሉ ከነዚህ ውስጥ absence of the rule of law and lack of exemplary ethical leadership are important causes of corruption የመጀመሪያው የህግ የበላይነት መታጣት ወይንም የህግ የበላይነት አለመኖር ሙስና እንዲስፋፋ ምክንያት የሚሆነው ሌላ ደግሞ exemplary የሆነ ethical leadership አራያነት ያለው ምሳሌ የሚሆን በስነ ምግባር የታነጸ አመራር አለመኖር ይሄ እንደ ሌላ ምክንያት ይጠቀሳል indeed absence of rule of law automatically suggests that exemplary leadership would be difficult የሩል ኦፍ ላው አለመኖር የህግ የበላይነት አለመኖር አራያነት ያለው አመራር እንዳይኖር ሊያደርግ ይችላል እና this lack of exemplary ethical leadership in most countries can be attributed to the fact that personal and private interests take precedence over national interests ይሄ የመልክ አራያነት ያለው ሊደርሺፕ መጣጣት ኢቲካል የሆነ ስነ ምግባራዊ አመራር መጣጣት ወዴት ሊያመራ ይችላል ሰዎች ከሀገር ፍላጎት ይልቅ ከናሽናል ኢንተረስት ይልቅ የራሳቸውን ፕራይቬት ወይንም ፐርሰናል ፍላጎታቸውን እንዲያስቀድሙ ፕሬሲደንስ እንዲያገኝ ያደርጋል ከሀገር ፍላጎት ይልቅ ከሀገር ኢንተረስት ከናሽናል ኢንተረስት ይልቅ ፐርሰናል ቤኔፊት እና ኢንተረስት ፕሬሲድ እንዲያደርግ ያደርገዋል ይሄ የኤግዘምፕላሪ ኤቲካል ሊደርሺፕ መታጣት this in turn sets the pattern of behaviour in one's dealings with others እና ይሄኛው ደግሞ ከራስ ጥቅም ጋር በተያያዘ influencing others to give precedence to their own interest ሌሎች ላይ ኢንፍሉዌንስ ማድረግ ጫና ማሳደር የራስን ጥቅም ለማስከበር በሌሎች ኤክስፔንስ ማለት ነው በሌሎች ኪሳራ ወይንም ሌሎች ሰዎች እየተጎዱ ግን የራስን ጥቅም በሚቀድምበት ጊዜ እና ይሄንን በአይምሮአችን ይዘን we will see ways of struggling against corruption ሙስናን እንዴት መዋጋት እንችላለን የሚሉ መንገዶችን እንዴት መቃወም እንችላለን የሚሉትን መንገዶችና the measures to be taken against corrupt individuals በሙሰኛ ሰዎች ላይ መወሰድ ያለባቸውን እርምጃ እናያለን እና controlling corruption in Ethiopia needs to be more closely linked with good governance and strong civil societies ይሄ ሙስናን መቃወሙ ወይንም ሙስናን መቆጣጠሩ በኢትዮጵያ አንደኛ ከመልካም መስተዳደር ጋር የተያያዘ መሆን አለበት ሙስናን ለመቃወም መልካም መስተዳደር ሊኖር ይገባል ሌላኛው ስትሮንግ ሲቪል ሶሳይቲዎች ማህበረሰቡ ጠንካራ ሊሆን ይገባል በመቃወም ረገድ ሁሉም ሊቃወም ይገባል ጠንካራ የሆነ ማህበረሰብ ያስፈልጋልና ጉድ ገቨርናንስ የምንለው መልካም መስተዳደር በምን ሊታይ ይችላል encompasses the dimension of accountability openness transparency predictability and the rule of law በእነዚህ ለናረጋግጥ እንችላለን የመልካም አስተዳደር መኖሩን አካውንታቢሊቲ በተጠያቂነት ያ የሆነ አካል ተጠያቂ ነው ወይ ተጠያቂነትን ይወስዳል ወይ ላደረገው ነገር የሚለው ኦፕንነስ ክፍት መሆን የሚያደርጉት ነገር ትራንስፓረንሲ ግልጽኝነት የሚያደርጉት ነገር በግልጽ ለህዝቡ መናገር ፕሬዲክቲቢሊቲ ሊኖር ይችላል ቀድሞ ሊገመት ይችላል ምን እንደሚሰራ
ገቨርንመንት ወይንም የሆነ አካል ምን እንደሚሰራና ሩል ኦፍ ላው የህግ የበላይነት እነዚህ ጉድ ገቨርናንስን ልናረጋግጥባቸው የምንችላቸው መንገዶች ናቸው። The following are some of the approaches to be employed in the fight against corruption in our country. በሀገራችን ላይ ሙስናን ለመቃወም ወይንም ለመዋጋት መከተል ያለብን አፕሮቾች ናቸው። እዚህ ጋር ያሉት አፕሮቾች ፕሪቨንቲቭ እና ኪዩሬቲቭ የሆኑ አፕሮቾች። ፕሪቨንቲቭ አፕሮች በምንበት ጊዜ መከላከል ላይ ትኩረት ያደረገ ነው። ከመፈጸሙ በፊት ኮረፕሽኑ ሙስናው ከመፈጸሙ በፊት ያለውን መከላከል እና this approach focuses on the preventive role that the constitution and other laws afford. ህገ መንግስቱ ሆነ ሌሎች ህጎች የሰጡትን ያንን መብት ተጠቅሞ ፕሪቨንት ለማድረግ ወይንም ለመከላከል ላይ ፎከስ የሚያደርግ ትኩረቱን የሚያደርግ ነው ይሄ አፕሮች። for instance those laws and rules related to አሁን ህጎች አሉ ከፋይናንሻል አድሚኒስትሬሽን ከህገ ፋይናንስ አስተዳደር ጋር ተያይዞ ኦዲቲንግ ሲስተም ኦዲት አለ። ያ ማለት ምን ያህል ገንዘብ ለምን ነገር እንደወጣ ኦዲት የሚደረግበት ሲስተም አለ። have direct role in preventing corruption እነዚህውን ኮረፕሽንን በመከላከል ረገድ ቀጥተኛ ሚና ነው የሚጫወቱት። ኦዲቲንግ ሲስተም ፋይናንሻል አድሚኒስትሬሽን ከነዚህ ጋር የተገናኙ ህጎችና ደንቦች ማለት ነው። issues related to ethical regulation ከስነ ምግባር መቆጣጠር ጋር ተገናኝቶ ያለው እና having committed citizens ራሱን የሰጠ ዜጋ ወይንም ሐቀኛ ዜጋ መኖር ዲስክሎዥር ግልጽነት registration of property ንብረትን ማስመዝገብ and mass media እና እነዚህ indirect role አላቸው ሙስናን ኮረፕሽንን ፕሪቨንት በማድረግ ረገድ እና preventive approach እነዚህን ህጎችን ተጠቅሞ በኮንስቲቱሽን በሌላም ያሉትን ህጎችን ተጠቅሞ ፕሪቨንት ለማድረግ ቀድሞ ለመከላከል የሚጠቅም አይነት ነውና ዳይሬክትሊ ሮል ያላቸው ፕሪቨንት በማድረግ ላይ ዳይሬክት ሮል ያላቸው ፋይናንሻል አድሚኒስትሬሽን እና ኦዲቲንግ ሲስተም እንደገና ኢንዳይሬክት ሚና የሚጫወቱም አሉ። ከንብረት ከማስመዝገብ ጋር ኮሚትድ ከሆነ ዜጋ መኖር ወይንም መፍጠር ጋር ተያይዞ ያሉት ፕሪቨንቲቭ አፕሮች ሲሆኑ ኪዩሬቲቭ አፕሮች የምንለው ደግሞ ከተደረገ በኋላ ያው ኪዩሬቲቭ ስንል ቀጥታ ትርጉሙ ማከም አይነት ነገር ነው። ችግሩ ከተፈጠረ በኋላ የምንሰጠው ምላሽ this includes receiving complaints ይሄ ኮምፕሌንቶችን መቀበል ወይንም አስተያየቶችን መቀበል ከሌሎችና ኢንቨስቲጌቲንግ ኮረፕሽን ሙስና የተፈጸመባቸውን ቦታዎች ማጥናት ከዛ ኬዞችን ካጠኑ በኋላ bringing the corrupt official to justice ሙሰኛ ባለስልጣናትን ወደ ፍርድ ማቅረብ ወደ ህግ ማቅረብ corrupt behavior should be punished as it is an evil act against the nation citizens and government corrupt behavior ወይንም ሙሰኛ ባህሪያት መቀጣት አለባቸው እንደ ክፉ መታየት አለባቸው በዜጎችን ሲቲዘኖችን ሀገርን እንደገና መንግስትን የሚጎዳ ስለሆነ and is believed to be immoral እና immoral ተብሎ ነው የሚታሰበው ሞራል አይደለም ግብረገብ የሆነ አይደለም እና the corrective measure against corrupt behavior should be immediate and effective ስለዚህ ይሄ corrective measure የሚወሰደው እርምጃ ምን መሆን አለበት አፋጣኝ የሆነ እርምጃ መሰጠት አለበት እና ኢፌክቲቭ የሆነ ትክክለኛ የሆነ ውጤታማ የሆነ እርምጃ ሌሎችንም የሚያስተምር አይነት የሚሆን መሆን አለበት እና እንደ ክፉ ነገር ነው መታየት ያለበት ሀገርን የሚጎዳ ሙስና ህዝብን የሚጎዳ ነገር ስለሆነ የሚቀጡትም ሰዎች ጫን ያለ ቅጣት አስተማሪ የሆነ ቅጣት ያስፈልጋል ሌሎችም እንዲያውቁት ምን ያህል መጥፎነቱን እንዲረዱት individual citizens are victims of
ኮረፕሽን የኮረፕሽን ተጠቂ ናቸው ኢንዲቪጁዋል ሲቲዘኖች ወይንም ግለሰቦችም ተጠቂ ናቸው በሙስና they are also the causes and perpetrators of corruption አንዳንድ ጊዜ ምክንያት ይሆናሉ ግለሰቦች እና ወንጀለኛም ይሆናሉ perpetrator ያንን ሙስና የሚፈጽሙ ይሆናሉ therefore the solution to avoid corruption lies with the citizen ስለዚህ በዜጎቹ ላይ ነው የወደቀው ይሄንን ሙስናን የመቃወም ወይንም ሙስናን የመከላከል ወይንም የሙስና መፍትሄ በዜጎች እጅ ነው በእኛ እጅ ነው በእያንዳንዳችን እጅ ላይ ነው የወደቀው ስለዚህ citizens have to respect the constitution ዜጎች ህገ መንግስቱን እንዲያከብሩ ይገባል be honest ታማኝ ሊሆኑ ይገባል truthful እውነተኛ ሊሆኑ ይገባል በሚያደርጉት በእያንዳንዱ የየዕለት እንቅስቃሴያቸው እና be ready to combat corruption in every way possible በቻሉት መጠን ሁሉ ኮረፕሽንን ሊከላከሉ ሊዋጉ ይገባል ዜጎች እኛ ማለት ነው እኛ እናንተ ሁላችን as corruption has a political economic and social damaging effect it harms both government and non-government organization ኮረፕሽን የተለያየ ኢፌክት ነው ወይንም የተለያዩ ነገሮችን ነው ዳሜጅ የሚያደርገው ይጎዳል ፖለቲካውን ይጎዳል ኢኮኖሚውን ይጎዳል ማህበረሰብን ይጎዳል ያ ማለት አሁን ለአንድ ሀገር መሰረተ ልማት ሊውል ያለ ገንዘብ ለምሳሌ ሆስፒታል ሊገነባበት ያለ ገንዘብ የሆኑ ሰዎች ለራሳቸው ጥቅም በሚወስዱበት ጊዜ ሆስፒታሉ ይቀራል ማለት ነው በዛ ጊዜ ምን ሆነ ማህበረሰቡ ተጎዳ ያ ሶሻል ማህበረሰብ ተጎዳ እንደገና ኢኮኖሚው ላይ ችግር ይመጣል እንደገና ፖለቲካው ላይ ችግር ይመጣል ኮረፕሽን ስለዚህ መንግስትንም ይጎዳል መንግስታዊ ያልሆኑ ድርጅቶችንም ይጎዳል ኮረፕሽን አደገኛ ነገር ነው therefore institutions have their own role in enforcing the rule of law and different legal regulation to develop transparency and accountability in the execution of their duty ስለዚህ እኔ ያልጎዳም የሚባል ነገር የለም ኮረፕሽን በሚፈጸምበት ጊዜ በቀጥታም ሆነ በተዘዋዋሪ እኛንም ይነካል እኛን ነዋሪዎችን የአንድ ሀገር ዜጎችን በቀጥታም ሆነ በተዘዋዋሪ መንካት ይችላልና ድርጅቶችንም ስለሚነካ ኦርጋናይዜሽኖችንም ስለሚነካ ኦርጋናይዜሽኖች መከላከል አለባቸው ሌጋል የሆኑ ሬጉሌሽኖች ያስፈልጋሉ ህጎችን መጠቀም አለባቸው እና በአሰራራቸው ላይ ግልጸኝነትና ተጠያቂነት ሊኖሩ ይገባል በኦርጋናይዜሽኖች በድርጅቶች ውስጥ finally the perpetrators of corruption must be severely punished አያችሁ ወንጀለኞቹ በጥብቅ መቀጣት አለባቸው ሙስናን የፈጸሙት ወንጀለኞች እና irrespective of their status and standing in society ማንም ሊሆኑ ይችላሉ በማህበረሰቡ ዘንድ ምንም አይነት ሰዎች ሊሆኑ ይችላሉ የተከበሩ ይሆኑ ታላቅ ሰው ይሆኑ ስታተሳቸው መታየት የለበትም ካጠፉ በሰቨርሊ ነው ፓኒሽድ መሆን ያለባቸው it is not only punitive measures including promulgation of appropriate laws and adequate capability for investigation and enforcement that are needed to combat corruption but also preventive measures that reduces the opportunities for corrupt practices ቅጣት ብቻ ሳይሆን ከተደረገ በኋላ ያ በህጉ መሰረት መቅጣት ብቻ ሳይሆን ከመደረጉ በፊት የሚወሰዱ preventive measures የመከላከል እርምጃዎች ሙስና እንዲቀንስ ሊያደርጉ ይችላሉ ወይንም ያደርጋሉ to achieve this goal individual citizens and institutions have a responsibility to contribute to the fight against this social evil ስለዚህ ይሄንን ግብ ለማድረስ ገና ከመፈጸሙ በፊት ፕሪቨንት ለማድረግ ጉዳቱ ከመድረሱ በፊት ለመከላከል እያንዳንዱ ግለሰብ እንዲሁም ተቋማት የራሳቸውን ኃላፊነት ሊወጡ ይገባል ይሄንን ክፉ ነገር ይሄንን መጥፎ ነገር ለመቃወም እንዲያስችል ስለዚህ እኛ እንደ ግለሰብ አሁን ላይ ማድረግ የምንችለው እንደዚህ ሙስናን አለማድረግ የምንችለው አለመስጠት
በእኛ ደረጃ በግለሰብ ደረጃ አለመስጠት ሲሰጡ የተገኙም ካሉ አስፈላጊው ለሆነው አካል ማቅረብ ወይንም መናገር ያን ነው የምንችለው ማለት በየዕለት ተዕለት እንቅስቃሴያችን ዛሬ ከትንሽ ነገር ጀምሮ ዛሬ 5 ብር 10 ብር ለሆነ ቦታ የሆነ ነገር ለማድረግ የሆነ ነገር ለማሰራት የምንሰጠው ነው እያደገ ነገር ዛሬ ላይ ስነ ምግባራችን የታረመ ካልሆነ ነገ ላይ ሀገርን ህዝብን ማህበረሰብን የሚጎዳ ነገር ከማድረግ አንመለስምና ካሁኑ ነው መከላከል ያለብን ወይንም ሙስናን በመዋጋት ረገድ መሳተፍ ያለብን እለት ተዕለት ከምናደርገው እንቅስቃሴ ተነስተን ነው። ስለዚህ በዚህ ቶፒክ ስለ ኮራፕሽን አይተናል። ኮራፕት ቢሄቨር ኢቪል አክት እንደሆነ አይተናል። ኔሽንን፣ ሲቲዘንን፣ ገቨርንመንትን የሚጎዳ አክት ነው እና አብሰንስ ኦፍ ሩል ኦፍ ላው እና ላክ ኦፍ ኤግዛምፕላሪ ኢቲካል ሊደርሺፕ እነዚህ ኮራፕሽን እንዲስፋፋ ምክንያቶች ናቸው። የህግ የበላይነት መጣጣት እንዲሁም አርአያነት ያለው አመራር አለመኖር ኮንትሮሊንግ ኮራፕሽን in Ethiopia needs to be closely linked to good governance and strong civil societies። ሙስና መዋጋት በኢትዮጵያ ከምን ጋር የተያያዘ መሆን አለበት? አንደኛ መልካም አስተዳደር ያስፈልጋል። ሌላ ጠንካራ የሆነ ሲቪል ማህበረሰብ ያስፈልጋል። ጠንካራ የሆነ ማህበረሰብ ለመዋጋት የቆረጠ ማህበረሰብ። Preventive approach is based on respect of laws of the land such as the constitution and other laws and rules። Preventive approach የምንለው ቀድሞ መከላከል የምንለው ያው ከሀገሪቷ ህግ ጋር ከኮንስቲቱሽን ላይ ከተጻፈው ጋር የተገናኘ ነው። ቅድም እንዳልነው ከፋይናንሻል ህጎች ጋር ተያይዞ ያለው እንደገናም ከኦዲቲንግ ሲስተም ጋር ተያይዞ ያለው ከነዛ ህጎች ጋር ያለው እንደገና ኢንዳይሬክትሊ ደግሞ ንብረት ከማስመዝገብ ጋር ከማስ ሚዲያ ጋር ተያይዞ ያለው ኪዩሬቲቭ አፕሮች ደግሞ ከተደረገ ሙስናው ከተፈጸመ በኋላ ጉዳቱ ከደረሰ በኋላ ለማከም ያለው ሪሲቪንግ ኮምፕሌንቶችን መቀበል አስተያየቶችን መቀበል ሊሆን ይችላል። ኢንቨስቲጌት ማድረግ የኮራፕሽኑን ኬዞችን ማጥናት እንደገና ካጠኑ በኋላ ኮራፕት የሆኑ ኦፊሻሎችን ባለስልጣናትን ወደ ጀስቲስ ማቅረብ እነዚህ ኪዩሬቲቭ ሜዠሮች እንደሆኑ አይተናል። ስለዚህ ሁላችንም የራሳችንን ኃላፊነት ልንወጣ ይገባል።